የተከበሩ አቶ ገብረ መስቀል አይሉ የህግ ትምህርት ቤት ዲን የተከበራችሁ የህግ ትምህርት ክፍል መምህራንና ሰራተኞች የተከበራችሁ የለቱ ተወዳዳሪዎች የተከበራችሁ የዩኒቨርሲቲው ተማሪዎች ክቡራትና ክቡራን በዛሬው ዕለት ከእናንተ ጋር በመተባበር ይህንን የመሰለ ምሁራዊ የክርክር መድረክ እንድናዘጋጅ በሙሉ ፈቃደኝነት ስለተቀበላችሁን ከፍ ያለ ምስጋና አቀርባለሁ። ተማሪዎች ምሁራን ተጠየቂያዊ የሆነ መረጃን መሰረት ያደረገ ክርክርና ውይይት የማድረግ ኪላቸውን እንዲያዳብሩ ማድረግ ነው ዋና ዓላማው። ሙት ኮርት በዩኒቨርሲቲዎች የህግ ትምህርት ቤቶች ባህል እንደሆነ ሁሉ ይህ አይነቱ የክርክር መድረክም በየዩኒቨርሲቲዎቹ እየሰረጸ እንዲሄድ ማድረግ ዋና ዓላማችን ነው። የዛሬው መከራከሪያ ርዕስ በኤክስፕሮሬሽን ላውስ ዙሪያ ያጠነጠነ ሲሆን ይህንን መድረክ በይፋ ይከፍቱልን ዘንድ የተከበሩ አቶ ገብረ መስቀል አይሉ የህግ ትምህርት ቤት ዲንን በአክብሮት ጋብዛለሁ። አመሰግናለሁ። ክርክር አንድ ያደገ ማህበረሰብ አንድ የበለጸገ ማህበረሰብ መገለጫ ነው። በክርክር ሐሳብ ማሳመን፣ በክርክር ሐሳብ መግለጽ፣ በክርክር ማመን አንድ እንዲሁም ከከፍተኛ ትምህርት ተማሪዎች እና መምህራን የሚጠበቅ ነው። ይሄና ክርክርም ይሄን መሰረት አድርጎ የተዘጋጀ መሆኑ በአጭሩ ለማብራራት ሞክሯል። ወደ ዛሬው ክርክር ርዕስ ስንገባ በአጭሩ የክርክር ርዕሱ የንብረት የመውሰድ ህግ የሚመለከተው ነው። ንብረት የመውሰድ ህግ ወይም expropriation በተለያየ ደረጃ የሚፈጸም ከመሆኑ አንጻር አንገብጋቢ እሹ መሆኑ መረዳት ይቻላል። ስለዚህ በዚህ ዙሪያ የሚደረገው ክርክር ዓለም አቀፍ ያሉ ኤክስፒሪየንሶች ኢትዮጵያ ውስጥ ያሉ ህግጋቶች በመጥቀስ ጥሩ አስተማሪ የሆነ መድረክ እንደሚሆን በእርግጠኛነት ለመናገር ይቻላል። ስለዚህ የተከበራችሁ ታዳሚዎች ይህን መድረክ በአግባቡ እንድትጠቀሙበት ጠይቃለሁ። አመሰግናለሁ። የዛሬው የመወያያ ርዕስ የንብረትን የማስለቀቅ ህግ በኢትዮጵያ ከዓለም አቀፍ ዝቅተኛ መመዘኛ አንጻር እንዴት ይታያል የሚል ነው። ሁለት የመከራከሪያ ነጥቦች አሉ። የመጀመሪያው የኢትዮጵያ ንብረትን የመውሰድ ወይም የማስለቀቅ ህግ የዓለም አቀፍ ዝቅተኛ መመዘኛ ያሟላል የሚል አንድ መከራከሪያ ነጥብ ሲኖር፣ ሌላኛው ደግሞ አያሟላም፣ የዓለም አቀፍ ዝቅተኛ መመዘኛን አያሟላም የሚል ሌላ መከራከሪያ ነጥብ አለ። በዚህ መከራከሪያ ነጥቦች ላይ የሚነሱት አንደኛው የዓለም አቀፍ ህጎችን በመዘርዘር ዝርዝር የዓለም አቀፍ ህጎች አሉ። የዓለም አቀፍ የባህል ህግ እንዲሁም የዓለም አቀፍ የንግድ ድርጅት ያወጣቸው ጋይድላይን እንዲሁም የኦሪጂናል ኤንድ ባይላተራል ትሪቲዎች የሁለትዮሽ ስምምነት እና መልቲላተራል ትሪቲዎች አሉ። በዚህ የንብረትን የማፈናቀል ህግ ጋር በተገናኘ ማለት ነው። ስለዚህ የኢትዮጵያም ህጎች አሉ። ከህገ መንግስቱ ጀምሮ አዋጆችና ደንቦች አሉ። እነዛ ደንቦች የዓለም አቀፍ ዝቅተኛ መመዘኛን ያሟላሉ ወይም አያሟሉም የሚለውን ነገር ይከራከራሉ ማለት ነው። እዚህ ውይይት ላይ የሚከበሩ ኢንስትራክሽኖች አንደኛው ጊዜን በአግባቡ መጠቀም፣ ሁለተኛ የሌሎችን ሰዎች ሐሳብ ማክበር፣ ሶስተኛ በክርክሩ ወቅት የሚነሳው የህግ ጭብጥ ብቻ ይሆናል ወይም የዚህ የንብረትን የማፈናቀል ህግ ላይ ተግባራዊ አፈጻጸሙንና ተግባበሩ ላይ አይመለከትም ማለት ነው። የክርክሩ ዳራ በህግ ላይ ብቻ የተመረኮዘ ይሆናል ማለት ነው። እነዚህን ሶስቱን መመሪያዎች ማየት ተገቢ ነው። ሌላው ለእያንዳንዱ ተከራካሪ ወገን በመጀመሪያ 5-5 ደቂቃዎች ሲሰጡት፣ በሁለተኛ ዙሩም እንደዚሁ 5-5 ደቂቃ ይሰጣቸዋል ለሁለቱም ተከራካሪ ወገኖች። እንደዚሁም ከመድረክ ሁለት ጥያቄ ለእያንዳንዱ ቡድን እኩል የሆነ ጥያቄ ቀርብላቸዋል። ከዛ በመቀጠል ከተሳታፊዎች 4 ጥያቄ ለሁለቱም ቡድኖች ሁለት ጥያቄዎች ይቀርብላቸዋል። በመጨረሻ ሁለቱም ቡድኖች የመዝጊያ ንግግር ያደርጋሉ። የመዝጊያ ወይም ማጠቃለያ የሐሳባቸውን ማጠቃለያ ይሰጣሉ። ለዚህም 3 ደቂቃ ተሰጥቷቸዋል። ይህንን ጊዜ በአግባቡ እንዲጠቀሙ ይሄ እንደ መግቢያና እንደ መመሪያ ያለ ነው። ስለዚህ
ተከራካሪ ወገኖችን ወደ መድረኩ ጋብዛለሁ። በመጀመሪያ በመደገፍ ይሄን ሞሽን በመደገፍ የሚያቀርቡት ምስጋናው በለጠና ሄኖክ አሻግሬ ሲሆኑ በመቃወም ይሄን ሞሽን በመቃወም የሚያቀርቡት ቅዱስ አብይና አይላቸው ገድፍ የሚባሉ ናቸው። ሁለቱም በቡድን አንድና በቡድን ሁለት ያቀርባሉ። ቀድሞ የሚቀርበው ይሄን ሞሽን በመቃወም ስለሆነ እድሉ ለነሱ ሰጣቸዋለሁ እንድትቀበሏቸው። ሁለቱም አዝ ሴም ታይም አሁን ይመጣሉ ወደ መድረኩ። በመጀመሪያ ይሄን ሞሽን በመቃወም የሚያቀርቡልን ቅዱስ አብይና አይላቸው ገድፍ ይሆናሉ። ጊዜው ለነሱ ሰጣለሁ። የኢትዮጵያ ንብረትን የማስለቀቅ ህግ ዓለም አቀፍ ዝቅተኛ መስፈርቶችን ያሟላም የሚለውን ሐሳብ በመደገፍ ይሆናል። በዚህ መሰረት ዓለም አቀፍ ንብረትን የማስለቀቅ ዝቅተኛ መስፈርቶች የሚባሉት የህዝብ ጥቅም ልዩነት የማይፈጥር ህጋዊ ስርዓትና ደንብን በመከተል እና ካሳ በመክፈል የሚሉ ሲሆኑ እነዚህን ከኛ ህግ ጋር አያይዘን መለከታቸዋለን ማለት ነው። በዚህ መሰረት የኛ ህገ መንግስት በአንቀጽ 40 ንዑስ አንቀጽ 8 ላይ በልዩ ሁኔታ ንብረት ከሰዎች ሊለቀቅ የሚችልበትን ሁኔታ የደነገገ ሲሆን ይህን ለማስፈጸም የወጣው አዋጅ ቁጥር 455 ህዝባር 97 የህዝብ ጥቅም የሚለውን ጽንሰ ሐሳብ እጅግ ሰፊ በሆነ ሁኔታ የተረጎመው ሲሆን ይህም መንግስት ይህግ በመኖርና ባለመኖሩ ምክንያት ለዜጎች ሊያገኙአቸው ወይም ሊከበሩላቸው የሚችሉ መብቶች እንደማያስጠብቅ በግልጽ እንረዳለን ማለት ነው። ምክንያቱም መንግስት ንብረትን መውሰድ በሚፈልግበት ጊዜ ሁሉ የህዝብ ጥቅም የሚል ስም በመልበስ እንደፈለገ ከዜጎች ንብረትን የመውሰድ ምቹ ሁኔታዎችን አስቀምጧል ማለት ነው። ሌላው የህዝብ ጥቅም ተብሎ ንብረት በሚወሰድበት ጊዜ የተቀመጠው መስፈርት ለተሻለ ልማት የሚል ነው። ይህ ለተሻለ ልማት የሚለው በአዋጁ አንቀጽ 3 ንዑስ አንቀጽ 1 ላይ የተቀመጠ ሲሆን የተሻለ ልማት ማለት ግን ምን ማለት እንደሆነ በግልጽ አልተቀመጠም። በመሆኑም ስልጣንን ያላግባብ ለመጠቀም በር የሚከፍት የድንጋጌ ሆኖ እናየዋለን ማለት ነው። ሌላው የወረዳና የከተማ አለም ደግሞ የክልልና የፌደራል መንግስት ባለስልጣናት ለህዝብ ጥቅም በሚል ንብረት እንዲለቀቅ ማመናቸው ብቻ በቂ መስፈርት ተደርጎ ተወስዷል በዚህ አዋጅ ማለት ነው። ይህም አግባብ አይደለም እናለን። ሌላው የህዝብ ጥቅምን በሚመለከት ፍርድ ቤቶች ምንም አይነት ድርሻ የላቸውም። የህዝብ ጥቅም ነው አይደለም ተብሎ ክርክር ቢነሳ ካሳ ጉዳይን ካልሆነ በስተቀር ምንም አይነት ድርሻ የላቸውም ማለት ነው። ሌላው ልዩነትን የሚፈጥር መሆን የለበትም የሚል ዓለም አቀፍ መስፈርት ነው። በዚህ ህገ መንግስታችን አንቀጽ 25 ሰዎች በሀብት ጭምር እኩል መብት እንዳላቸውና የመብታቸውም ሊከበርላቸው እንደሚገባ በግልጽ ይደነግጋል። ከዚህ በተቃራኒው የህገ መንግስቱ የአዋጁ ድንጋጌ የተሻለ ልማት በማለት ሰዎችን ከሰዎች ሲያበላልጥ እንመለከታለን። ሌላው ለግለሰቦችና ለመንግስት መስሪያ ቤቶች የካሳ አተማመን ሂደት ላይ ልዩነት ያደርጋል። ይህም የመንግስት መስሪያ ቤቶች ካሳ መተመንንና የሚያስፈልጋቸውን ካሳ ራሳቸው ጠይቀው የሚቀበሉ ሲሆን ግለሰቦቹ ግን የሚበቃቸውን ካሳ የሚወሰንላቸው መንግስት በመሆኑ ልዩነት ያደርጋል እናለን። የቀሩ ነጥቦችን ጓደኛ ያቀርባቸዋል። አመሰግናለሁ። በተጨማሪ የዓለም አቀፍ ህግ የሚያስቀምጣቸው መስፈርቶች አሉ። አንድ መንግስት የግለሰብን ንብረት ሲወስድ ሊከተላቸው የሚገቡ መስፈርቶች፣ እነዚህም ህጋዊ ደንብና ስርዓትን የተከተለ መሆን አለበት የሚል ነው። እነዚህ ድንጋጌዎች ከኛ ሀገር ውስጥ ግልጽ በሆነ ሁኔታ ተካተው አናገኛቸውም። በተለይም ህገ መንግስቱን ተከትለው የወጡ አዋጆች እነዚህን ድንጋጌዎች አጥበው እናገኛቸዋለን። የሁሉን አቀፍ የሰብአዊ መብቶች ድንጋጌ በአንቀጽ 17 የዜጎች መብት በዘፈቀድ አይነጠቅም ይላል። ይህንም ተከትሎ የወጣው ህገ መንግስታችን ዜጎች መንግስት በሚያካሄደው ማንኛውም ልማት የመወያየት መብት አላቸው ብሎ ያስቀመጠ ሲሆን አዋጁ ግን ይህንን መብት አስፍቶ መውጣት ሲገባው ዝግ አድርጎት ነው የወጣው። ምክንያቱም የሚመለከተው አካል የተባለው ስልጣን መሬት እንዲለቀቅ ሲፈልግ ማስጠንቀቂያ በመስጠት አስፈላጊም ሆኖ ሲያገኘው ኃይል በመጠቀም ማስለቀቅ እንደሚችል ብቻ ነው ያስቀመጠው ህጉ። ከዚህ አንጻር የዜጎችን መብት ያጠባል። ሌላውና መሰረታዊ ነጥብ የግለሰብ መሬት ሊወሰድ የሚችለው በቂ ካሳ ከተከፈለ በኋላ ነው ይላል። በተለይ የዓለም ባንክ የውጭ ቀጥተኛ ኢንቨስትመንት መመሪያ ከምዕራፍ 4 ከቁጥር 2 እስከ 4 ድረስ በግልጽ እንደሚያስቀምጠው የግለሰብ ንብረት ሊወሰድ የሚችለው ከተከፈለ በኋላ ነው። በቂ ካሳ የሚባለውም የገበያ ዋጋን ከግምት ውስጥ በማስገባት ነው ይላል።
የኢትዮጵያ ህጎች ግን የካሳ ከፋፈላዎች አንቀጽ 7 እና ሌሎች አዋጆች እነዚህን ከግምት ውስጥ አስገብተው የወጡ አይደሉም። ከዚህ በተጨማሪ በጊዜያዊነት የሚፈናቀሉ አርሶ አደሮችና አርብቶ አደሮች የሚከፈላቸው የመፈናቀያ ካሳ የይዞታ መብታቸውን ከግምት ውስጥ ያስገባ አይደለም። ህገ መንግስቱ አንቀጽ 40 ላይ ለዜጎች ዘላለማዊ የይዞታ መብት በመሬት ላይ ሰጥቷቸዋል። ይሁን እንጂ ይህንን ከግምት ውስጥ ያስገባ ካሳ አይደለም አንቀጽ 8 ላይ የሚከፈላቸው። ከዚህም በተጨማሪ ካሳው ዝቅተኛ ከመሆኑም የከፋ መንግስት አስገዳጅ የሆነ የመልሶ ማቋቋም ስርዓት አይከተልም። በተለይ አዋጁ ለአስፈጻሚ አካሉ ልቅ የሆነ ስልጣን ሰጥቷል። ይህም በመሆኑ ምክንያት አስፈጻሚ አካል ሲፈልግ የማያደርገው ሳይፈልግ የሚተው ስለሆነ ዜጎችን ላልተፈለገ እንግልት የሚያጋልጥ ነው። አመሰግናለሁ። አሁን ጊዜውን ለሞሽኑን ደግፈው ለሚናገሩ ጊዜውን እሰጣለሁ። አመሰግናለሁ። እኛ የምናቀርበው የተከራካሪ ወገኖችን ሐሳብ በመቃወምና የኢትዮጵያ ንብረት ለህዝብ ጥቅም ሲባል የማስለቀቅ ህግ ከዓለም አቀፍ መርሆች ጋር የተጣጣመ ነው በሚል ነው። እንደሚታወቀው የንብረት መብት ጥበቃ ከሚደረግላቸው የሰብአዊ መብቶች ውስጥ አንዱና ዋነኛው ነው። ለመጥቀስ ያህል ሁሉን አቀፍ የሰብአዊ መብቶች ድንጋጌ በአንቀጽ 17 ላይ፣ የአፍሪካ የሰብአዊና የህዝቦች መብቶች ቻርተር በአንቀጽ 14 ላይ፣ እንዲሁም የፌዴሪ ህገ መንግስት በአንቀጽ 40 ላይ የንብረት መብትን ይደነግጋል። ይህ መብት ፍጹም አይደለም፣ ማለትም በተለያየ ሁኔታ ሊታገድ እንደሚችል ከላይ የተጠቀሱት የህግ ማዕቀፎች ያስረዳሉ። ነገር ግን ከነዚህ ማዕቀፎች ወይም ደግሞ መብቱ ከሚታገድባቸው ግራውንዶች መካከል አንደኛው ምንድነው? ንብረትን ለህዝብ ጥቅም ሲባል መውሰድ ነው። ንብረትን ለህዝብ ጥቅም ሲባል መውሰድ በማንኛውም ጊዜና በማንኛውም ቦታ በዘፈቀደ የሚከናወን አይደለም። ነገር ግን ዓለም አቀፍ የልማድ እንዲሁም በዓለም አቀፍ ኢንቨስትመንት ስምምነቶች በተቀመጠው መሰረት አራት ቅድመ ሁኔታዎች መሟላት ይኖርባቸዋል። የመጀመሪያው ንብረት መወሰድ ያለበት ለህዝብ ጥቅም ነው። የህዝብ ጥቅም ማለት ምን ማለት ነው የሚለውን ከዓለም አቀፍ ህግ አንጻር በምናይበት ጊዜ ግልጽና ቀጥተኛ ትርጉም የለውም። ነገር ግን የተባበሩት መንግስታት የንግድና የእድገት ኮንፈረንስ በየአመቱ በሚያወጣው መመሪያ ላይ በግልጽ እንዳስቀመጠው ሀገሮች የህዝብ ጥቅም የሚለውን ካላቸው ኢኮኖሚክ ደረጃ አንጻር፣ ሁለተኛ ከሚከተሉት አይዲዮሎጂ አንጻር፣ ሶስተኛ ደግሞ መንግስት በገበያው ላይ ወይም በኢኮኖሚው ላይ ካለው ሚና አንጻር ሊወስኑት እንደሚችሉ በግልጽ ያስቀምጣል። ይህን ይዘን ወደ ኢትዮጵያ ህግ በምንመጣበት ጊዜ የፌዴራል ህገ መንግስት በአንቀጽ 40 ንዑስ አንቀጽ 1 እና በአንቀጽ 40 ንዑስ አንቀጽ 8 ላይ እንዲሁም አዋጅ ቁጥር 455 1996 በአንቀጽ 3 ንዑስ አንቀጽ 1 እና በአንቀጽ 2 ንዑስ አንቀጽ 5፣ የኢንቨስትመንት ህጉ በአንቀጽ 25 ንዑስ አንቀጽ 1 ላይ ማንኛውም ንብረት የሚወሰደው ለህዝብ ጥቅም እንደሆነ ይደነግጋል። ይሄ ብቻ አይደለም። ኢትዮጵያ የፈረመቻቸው የሁለትዮሽ የኢንቨስትመንት ስምምነቶችን በመናይበት ጊዜ ለምሳሌ ያህል የኢትዮ ስፔንና የኢትዮ ቤልጅየምን ስምምነት በመናይበት ጊዜ ንብረት የሚወሰደው ለህዝብ ጥቅም ብቻ እንደሆነ ያስቀምጣሉ። ይሄ እንግዲህ የኢትዮጵያ ህግ ከዓለም አቀፍ ስታንዳርድ ጋር ወይም መርህ ጋር የተጣጣመ ነው ማለት ነው። በሁለተኛ ደረጃ እንደ ቅድመ ሁኔታ የተቀመጠው ምንድነው? ለህዝብ ጥቅም ሲባል ንብረት መወሰድ በሚወሰድበት ጊዜ ህግና ህግ መሰረት ያደረገ መሆን አለበት። ህግና ህግ መሰረት ያደረገ ሲባል ምን ማለት ነው የሚለውን አሁንም የተባበሩት መንግስታት የንግድና የእድገት ኮንፈረንስ በ2007 ዓ.ም ተመረጠ ባወጣው መመሪያ ላይ እንዲሁም የዓለም አቀፍ የፍትህ ፍርድ ቤት ወይም ICJ በአሜሪካና በኤሌክትሮኒክስ ጉዳይ ላይ በሰጠው ውሳኔ የማስለቀቅ ሂደት ከሁለት አንግል የሚታይ ነው። አንደኛ በሀገሪቱ የውስጥ ህግና ደንብ መሰረት መከናወን ይኖርበታል። ሁለተኛ ደግሞ በአወሳሰድ ሂደቱ ላይ ማንኛውም ተቃውሞ በሚነሳ ጊዜ ያንን ተቃውሞ ሊያይ የሚችል አካል ማለትም አስተዳደራዊ አካል ወይም ደግሞ መደበኛ ፍርድ ቤት ሊኖር እንደሚገባ ይገልጻል። ከዚህ ጋር አንጻር የኢትዮጵያን በምንበት ጊዜ የፌዴራል ህገ መንግስት በአንቀጽ 40 ንዑስ አንቀጽ 1 እና በአንቀጽ 40 ንዑስ አንቀጽ 7 እንደዚሁም የኢንቨስትመንት አዋጁ በአንቀጽ 25 ንዑስ አንቀጽ 1 ላይ በህግ መሰረት መከናወን እንዳለበት ይገልጻል። ከዚህ በተጨማሪ የፍርድ ቤቶችን ስልጣን በተመለከተ የህገ መንግስቱና የአዋጁ ቁጥር 455 1997 ለፍርድ ቤቶችም ለአስፈጻሚው አካልም ስልጣን ይሰጣቸዋል። ስለዚህ የኢትዮጵያ ህግ ከዓለም አቀፍ መርህ ጋር የተጣጣመ ነው ማለት እንችላለን ማለት ነው። የሁለቱን የቀሩትን ቅድመ ሁኔታዎች በተመለከተ ጓደኛ ያቀርባል። አመሰግናለሁ። እሺ፣ አመሰግናለሁ። ከላይ ሄኖክ ከጠቀሳቸው ሁለቱ ዓለም አቀፍ መርሆች በተጨማሪ በሶስተኛነት የሚገለጸው ንብረት የማስለቀቅ ሂደቱ ከማንኛውም አይነት አድሏዊ አሰራር ወይም ደግሞ ልዩነትን መሰረት ያደረገ መሆን እንደሌለበት በግልጽ ያስረዳል። ይህም ማለት ምን ማለት ነው? እንግዲህ አንድ ንብረት ለህዝብ ጥቅም ተብሎ በሚወሰድበት ሰዓት የንብረቱ ባለቤቶች ማንነት ንብረቱን ለመውሰድ መሰረት አይሆንም የሚል አንድምታ ያለውና አስገዳጅነት ያለው መርህ ነው። ይህን አስተሳሰብ ይዘን ወደ ሀገራችን ስንመጣ በሀገራችን በህገ መንግስቱ በአንቀጽ 25 ላይ ስለ እኩልነት መብት በጠቅላላው ድንጋጌ እናገኛለን። በዚህ መሰረት በህገ መንግስቱ ማንም ሰው እኩል የህግ ጥበቃ ያገኛል፣ ማንም ሰው በህግ ፊት እኩል ነው፣ እንዲሁም ደግሞ ማንኛውንም አይነት ልዩነትን መሰረት ያላደረገ ተጨባጭ የሆነ የህግ ዋስትና
የማግኘት መብት እንዳላቸው በህገ መንግስቱ አንቀጽ 25 ላይ በዝርዝር ተገልጾ እናገኛለን። ከዚህም በተጨማሪ ንብረት ይዞታን ወይም መመሪያት ይዞታን ለህዝብ ጥቅም ሲባል ለማስለቀቅ በወጣው አዋጅ 455 ህዝባር 97 ላይ በአንቀጽ 23 እና በአንቀጽ 31 በጋራ ብናያቸው የሚሰጡን ትርጉም ምንድነው? አንድ ንብረት ለህዝብ ጥቅም ሲባል የሚወሰድባቸው እነማን እንደሆኑ ያሳያል። በዚህ መሰረት ከግል ባለሀብቶች፣ ከመንግስት አካላት፣ ከህብረት ስራ ማህበራት እንዲሁም ደግሞ በህግ ዕውቅና ከሰጣቸው የህግ ሰውነት አካል ካላቸው ከማንኛውም አካል ሊወሰድ እንደሚችል ነው። ስለዚህ የባለ ንብረቶች ማንነት አንድ ንብረት ለመውሰድ መሰረታዊ የሆነ ልዩነት ማድረጊያ መስፈርት በኢትዮጵያ ህግ አይደለም ማለት ነው። በስተመጨረሻ የምናገኘው የካሳ ክፍያ ነው። የካሳ ክፍያ በዓለም አቀፍ ህግም ሆነ እንዲሁም ደግሞ በሀገራት መካከል በሚፈረሙ የኢንቨስትመንት ስምምነቶች ላይ በግልጽ ተቀምጦና ስምምነት የተደረሰበት ደረጃ አለ። በዚህ መሰረት የኢትዮጵያ ህገ መንግስት በአንቀጽ 40 ንዑስ 7 እና በአንቀጽ 44 ንዑስ 2 ላይ ካሳ መብት ነው። ማንም ሰው የንብረት መብቱ በተነካበት ጊዜ ካሳ የመጠየቅ መብት አለው። እንዲሁም ደግሞ የንብረት መብቱን የነካ አካል ካሳ የመክፈል ግዴታ እንዳለበት በግልጽ ተቀምጧል። ይህንንም አስፈጻሚውም ሆነ ህግ አውጪው እንዲሁም ደግሞ የፍትህ አካላት የማስፈጸም እንዲሁም ደግሞ የማክበር ግዴታ በአንቀጽ 13 1 ላይ ተጥሎባቸዋል። እናመሰግናለን። ሁለቱንም ተከራካሪ ወገኖች እንደሰማ ነው። አሁን ደግሞ በቀጣይ ቁጥር 2 ወይም ዙር 2 ክርክር አላቸው። ሞሽኑን በመቃወም ያነሱት ሰዎች ሞሽኑን ደግፈው በተናገሩት ሰዎች ላይ ተመርኩዘው ለቀጣይ 5 ደቂቃዎች ክርክራቸውን ያቀርባሉ። አሁን ሞሽኑን ተቃውሞ ለተናገሩ ጊዜውን ሰጣሉ። እሺ፣ አመሰግናለሁ። ተቃዋሚ ወገኖች እንዳቀረቡት የህዝብ ጥቅም ቀጥተኛና ግልጽ የሆነ ትርጉም የለው የሚል ነው። እኛ እየተከራከርን ያለ ነው ህገ መንግስቱን ለማስፈጸም የወጣው አዋጅ ከህገ መንግስቱ ድንጋጌ አብሮ የሚጣጣም አይደለም እያልን ነው። ይህም ማለት የህዝብ ጥቅም የሚለው ትርጓሜ እጅግ ሰፊ የሆነ ትርጉም ነው የተሰጠው። ቀጥተኛና ቀጥተኛ ባልሆነ መንገድ ህብረተሰቡ ከመሬት የሚያገኘውን ጥቅም ለልማትና ለዲሞክራሲ መጎልበት በሚል እጅግ ሰፊ የተለጠጠ ትርጉም መንግስት ይህን ትርጉም ተጠቅሞ ከግለሰቦች መሬትን መውሰድ የማይችልበት ምንም አይነት ምክንያት እስከሌለ ድረስ ይህ የህዝብ ጥቅም የሚለው ቃል በአዋጅ መስፈሩ ብቻ የዜጎችን መብት ሊያስጠብቅ አይችልም ነው እያልን ያለ ነው። የህዝብ ጥቅም የሚለው ጽንሰ ሀሳብ እንዲካተት ሳይሆን ይህ ጽንሰ ሀሳብ የዜጎችን መብት ለመንጠቅ ምክንያት መሆን የለበትም። የዜጎችን መብት ሊያስጠብቅ የሚችል መሆን መቻል አለበት። ህገ መንግስቱ እንዲሁ አይደለም ያስቀመጠው፣ በልዩ ሁኔታ ያስቀመጠውን አዋጁ ግን በመርህ ደረጃ ነው ተርጉሞት ያስቀመጠው። ሌላው የንብረት ባለቤትነት ሲባል ሊወሰድ የሚችልባቸው አካላት አሉ የተባለው እነዚህ ከነዚህ አካላት ሳይሆን የሚወሰደው ለነዚህ አካላት ተብሎ ነው የሚወሰደው። ይህም ለተሻለ ልማት የሚል ነው። በእኛ ህግ የተሻለ ልማት ምን ማለት ነው? ምንም አይነት ዝቅተኛ መስፈርቶች አልተቀመጡም። የተሻለ ልማት ማለት ሰፊ የሆነ የተሻለ ልማት የሚል አገላለጽ ስለሆነ የወረዳ ወይም የከተማ አስተዳደር አካል የህዝብ ጥቅም ነው ብሎ የተሻለ ልማት ነው ብሎ ማመኑ ብቻ በቂ መስፈርት ነው። ይሄን ማመኑ ብቻ ማለት ነው። ስለዚህ አግባብነት የለውም እያልን ነው። አመሰግናለሁ። የቀረው ሌላው ካሳ የመጠየቅ በኢትዮጵያ ህግ እንደ መብት ተቀምጧል። ስለዚህ ዓለም አቀፋዊ መስፈርትን ያሟላ ነው የሚል መከራከሪያ ከተከራካሪ ወገኖች ተነስቷል። እኛ ካሳ የመቀበል መብት ኢትዮጵያ ህግ ላይ አልተደነገገም የሚል መከራከሪያ ነጥብ አላነሳንም። እያልን ያለ ነው የተቀመጠው የካሳ መጠን የዓለም አቀፍ መስፈርትን ያሟላ አይደለም። ዓለም አቀፍ ህግ ለዜጎች ለንብረቶቻቸው መነጠቅ የሚከፈላቸውን ወይም ህጉ የሚያስቀምጥላቸውን መብት ያሟላ አይደለም። በዓለም አቀፍ ህግ መሰረት በተለይ የዓለም ባንክ የውጭ ቀጥተኛ ኢንቨስትመንት መተዳደሪያ ደንብ ከምዕራፍ 4 እስከ ቁጥር 2 ንዑስ ቁጥር 2 እስከ 4 ድረስ በግልጽ እንደሚያስቀምጠው ለህዝብ ጥቅም ተብሎ የሚወሰደው ንብረት የሚከፈለው ካሳ የገበያን ዋጋ ከግምት ውስጥ ያስገባ መሆን አለበት ይላል። የገበያን ዋጋ ከግምት ውስጥ ያስገባ ማለት አንድ ሻጭ እና አንድ ገዢ በነፃ ፈቃዳቸው ሲስማሙ የተለያዩ ነገሮችን ከግምት ውስጥ በማስገባት የሚከፍሉት ዋጋ ማለት ነው። ይህንን ድንጋጌ ወደኛ ሀገር ስናመጣው በእርግጥ ህገ መንግስቱ አንቀጽ 40 ንዑስ አንቀጽ 8 ላይ ተመጣጣይ ካሳ ይከፈላል ወይም ንብረቱ የሚተካ ካሳ ይከፈላል ብሎ በደምሳሳው ቢደነግግም እሱን ተከትለው የመጡ አዋጆች ግን ተፈጻሚነታቸውን በተግባር ስናያቸው የሚከፈለው ንብረት ንብረቱ በቀጥታ ያለበትን የሚተካ አይደለም። አንቀጽ 7 ንዑስ አንቀጽ 2 ላይ
ንብረቱ ያለበትን የሚተካ ነው ይላል የካሳ ከፋፈናዋጅ ይሄንን ተከትሎ የወጣ የሚኒስትሮች ምክር ቤት ደንብ መመሪያ ከቁጥር 3 እስከ ቁጥር 3 እስከ 13 ስናያቸው ንብረቱ ያለበትን ሁኔታ ይተካሉ ተብለው የተቀመጡ መስፈርቶች ንብረቱ ያለበትን ሁኔታ የሚተኩ አይደሉም። ለምሳሌ አንድ ቤት መንግስት ለህዝብ ጥቅም ብሎ ከወሰደው የጣሪያ የጭቃ የብሎኬት እና የቀለም ዋጋ ከከፈለ ቤቱ ያለበትን ሁኔታ ቤቱ የሚያስገኘውን የቤት ክራይ ዋጋ እንዲሁም ቤቱ ያለው የገበያ ቀረቤታና ሌሎች መሰረታዊ ፍላጎቶችን ከግምት ውስጥ ያስገባ አይደለም ነው ያለነው። ይህ የሆነበት ምክንያት ደግሞ ይህ ደግሞ ለምን አነሰ ብለን የምንከራከረው ዜጎች በመሬት ላይ ዘላለማዊ የይዞታ ዋስትና ተሰጥቷቸዋል። መንግስት ይህንን መብታቸውን ወደ ጎን በመተው ነው ማለትም ህጉ ይህንን የይዞታ መብታቸውን ወደ ጎን በመተው ነው ካሳውን እያሰለው ያለ። ከዚህ አንጻር ነው በቂ አይደለም ብለን የምንናገረው እንጂ ካሳ የመጠየቅ መብት ተከልክሏል ብለን አይደለም መከራከሪያ እየነሳን ያለነው። የተቀመጠው ካሳ ግን ንብረቱ ባለበት ሁኔታ የሚተካ አይደለም ነው እያልን ያለነው። ሌላው የዓለም አቀፍ የሰብአዊ ማን ነው የንብረት መብት ሰብአዊ መብት ነው ተብሏል። አዎ ሰብአዊ መብት ነው ምንም ጥያቄ የለውም። ሊገደብ የሚችለው ግን ግልጽ በሆነ ህግ እንጂ እየተለጠጠ እንደፈለገ ሊተረጎም በሚችል ህግ አይደለም። አንድ ህግ ሊገደብ የሚችልባቸው ሶስት መሰረታዊ ነገሮች ያስፈልጋል። አንድ መብት ሊገደብ የሚችልባቸው መንገድ አንደኛ ተገቢ ዓላማ ማሳካት አለበት፣ ሁለተኛ ተገቢ ዓላማ የሚባለው ነገር በህግ መገለጽ አለበት፣ ሶስተኛ ከግለሰቦች የሚወሰደው ጥቅምና የሚገኘው ጥቅም ተመጣጣኝ መሆን አለበት። አሁን ያለው ሁኔታ ግን ይህንን መስፈርት ያሟላ አይደለም። መንግስት እስከፈለገ ድረስ የማንኛውንም ግለሰብ ንብረት ቀጥተኛ ጥቅም ቀጥተኛ ለሆነ ጥቅም ታገኛለህ ብሎ እስካሰበ ድረስ ማንኛውንም የግለሰብ ንብረት መውሰድ ይችላል። ስለዚህ እኛ ያልነው የቀጥተኛና ቀጥተኛ ያልሆነ ጥቅም የሚለው ዝቅተኛ መስፈርት መቀመጥ አለበት። ከዚህም በተጨማሪ የተሻለ ልማት የሚለው እንደዚሁ ነው ያልነው እና መፈክራለን። ኦኬ አሁን በመቀጠል ሰምታችኋል የሞሽኑን በመቃወም በሁለተኛ ዙር ያቀረቡትን ውይይት ወይም ክርክር ጨብጥ ሰምታችኋል። አሁን ደግሞ የምንሰማው ወደ ሁለተኛው ቡድን የሞሽኑን በመደገፍ የሚከራከሩትን ለሁለተኛ ዙር እድሉን ሰጣችኋለሁ። እሺ እናመሰግናለን። በቀጥታም ይሁን በተዘዋዋሪ የሚለው በአዋጅ ላይ የተደነገገው ሰፊ ነው የሚለው ትርጉም ላይ ነው አስተያየት መስጠት እንፈልገው። ከዚህ ጋር በተያያዘ መታሰብ ያለበት ነገር ቅድም እንደጠቀስኩት በዓለም አቀፍ ደረጃ ግልጽና ቀጥተኛ የሆነ ትርጉም አልተሰጠው። ስለዚህ ሀገሮች በራሳቸው እንዲተረጉሙት የተተወ ነው ማለት ነው። ከዚህ በተጨማሪ በተለያየ ውሳኔ ላይ እንደምናየው ለምሳሌ ያህል የዩሮፒያን የሰብአዊ መብት ፍርድ ቤት በነጀምስና በዩናይትድ ኪንግደም ጉዳይ ላይ እንዳመለከተው ሀገሮች ማህበራዊና ኢኮኖሚያዊ ጉዳዮችን በተለይም የህዝብ ጥቅም ምን እንደሆነ የሚሰጡት ውሳኔ ሊከበር ይገባል ይላል። ስለዚህ በዚህ መሰረት ነው መሄድ ያለብን። ሀገሮች የሰጡት ትርጉም መቼም ቢሆን መከበር አለበት። ከዛ በተጨማሪ ከአዋጁ ጋር በተያዘ አንቀጽ 2 ንዑስ አንቀጽ 5 እና አንቀጽ 3 ንዑስ አንቀጽ 1 ላይ የተቀመጡ ማጥበቢያ መንገዶች አሉ። እነኛ ማጥበቢያ መንገዶች ተከራካሪ ወገኖች ያዩአቸው አልመሰለን። በመጀመሪያ ሲጀመር በቀጥታም ይሁን በተዘዋዋሪ ለህዝብ ጥቅም የሚውል ሆኖ አንደኛ የተሻለ ልማት ለማካሄድ የሚያስችል መሆን አለበት የሚወሰደው ንብረት፣ በሁለተኛ ደረጃ ህዝቦች በመሬት ላይ ያላቸውን ተጠቃሚነት የሚያረጋግጥና ማህበራዊና ኢኮኖሚያዊ ልማታቸውን የሚያስቀጥል መሆን አለበት፣ በሶስተኛ ደረጃ የከተማ መዋቅራዊ ፕላን ምቹ የሆነ መሆን አለበት፣ የከተማ መዋቅራዊ ፕላንን የሚደግፍ መሆን አለበት፣ በአራተኛ ደረጃ የልማት እቅድን የሚደግፍ ከሆነ ብቻ ነው እንጂ በቀጥታ ይሁን በተዘዋዋሪ የህዝብ ጥቅም ስለሆነ ብቻ ንብረት ይወሰዳል ማለት አይደለም ማለት ነው። ከዚህ በተጨማሪ በኢፌዴሪ ህገ መንግስት አንቀጽ 13 ንዑስ አንቀጽ 2 መሰረት የምዕራፍ 3 ላይ የተቀመጡ ማንኛውም መብቶች የሚተረጎሙት ከዓለም አቀፍ መርሆች ጋር እንደሆነ ያስቀምጣል። ይሄ እንግዲህ የሚያሳየው ምንድነው የኢትዮጵያ ህግ በአንቀጽ 40 ላይ ማለትም የንብረት ህግን በተመለከተ የደነገገው ድንጋጌ ከዓለም አቀፍ መርሆች አንፃር የተመዘነ ነው። ስለዚህ የኢትዮጵያ ህግ ክፍተት አለው ወይም የለውም የሚለው ጉዳይ ሊያሳስበን አይገባም። ጉዳዩ ባጭሩ በ13 ንዑስ አንቀጽ 2 ላይ የተመለሰ ስለሆነ ማለት ነው። ስለዚህ ጥያቄያቸውን በዚህ መልኩ እጨርሳለሁ ማለት ነው። አመሰግናለሁ። ከካሳ ጋር ተያይዞ የተነሱ ጥያቄዎችን እንመልሳለሁ። በመጀመሪያ ደረጃ በዓለም አቀፍ ህግም ሆነ በዓለም አቀፍ ማህበረሰብ ዘንድ ካሳን አስመልክቶ ወጥ የሆነ ስምምነት የለም። በዚህም የተነሳ በዓለም አቀፍ ማህበረሰብ ዘንድ ሁለት አይነት አስተሳሰቦች ይራመዳሉ። የመጀመሪያው ካሳ የሚከፈለው ለተጎጆች የሚከፈል ካሳ ፈጣን ተመጣጣኝና ተፈጻሚነት ያለው መሆን አለበት የሚለው በተለምዶ የሃል ቀመር ወይም ሃል ፎርሙላ እየተባለ የሚጠራውና በአደጉት ሀገሮች የህግ ፍልስፍና ዘንድ አብሮ የምናገኘው ሲሆን፣ ሁለተኛው ደግሞ
ለተፈናቃዮች ወገኖች ወይም ደግሞ ንብረት ተወሰደባቸው አካላት መከፈል ያለበት ካሳ ተገቢ የሆነ ነው የሚልና በታዳጊ ሀገሮች ባልዛኛው የግፍትና ሰርፈም እናገኘው ወደ ሀገራችን ህግ ስንወጣ ግን የመጀመሪያው ወይም ደግሞ ለተፈናቃዮች ወገኖች የተሻለ ጥበቃ የሚሰጠው የህግ ፍልስፍና ይዞ እናገኘዋለን። ይሄም ማለት ነው በሀገራችን የቅድመ ካሳ ክፍያ ስርዓት ተዘርግቶ እናገኛለን። ይሄም ማለት እንደነው ካሳ ፈጣን ነው ማለት ነው። ይሄንንም ከህገ መንግስቱ አንቀጽ 48 ላይ ማግኘት እንችላለን። ከዛ በተጨማሪ ደግሞ ዝርዝርጎችን በመናይበት ጊዜ እንደተባለው ካሳ በቂ አይደለም የሚል መከራከሪያ ሐሳብ ተነስተዋል። ግን በኢትዮጵያ ህግ ካሳ በቂ ነው። ለዚህም ማስረጃ የሚሆነን አንደኛ ለህዝብ ጥቅም ሲባል የመሬት ይዞታን ለማስለቀቅ የወጣው አዋጅ 455/97 አንቀጽ 7 ንዑስ 2 ላይ ካሳ የሚከፈለው ንብረቱን ባለበት ሁኔታ ለመተካት ነው የሚለው። ንብረቱን ባለበት ሁኔታ ይሄንን አዋጅ ለማስፈጸም የወጣው ደንብ ቁጥር 135/1999 ደግሞ ከአንቀጽ 3 ጀምሮ ብናያቸው መነሻ የካሳ መነሻው ምን መሆን አለበት ነው የሚለው። የወቅቱን የገበያ ዋጋ ከግምት ውስጥ ያስገባ መሆን አለበት ይላል። ከአንቀጽ 3 እስከ አንቀጽ 12 ላይ በግልጽ የወቅቱ የገበያ ዋጋ ለነዚህ ለካሳ ከፋፈል መሰረት እንደሆነ እንዲሁም ደግሞ በዚሁ ደንብ አንቀጽ 13 ላይ በግልጽ ተቀምጦ የምናገኘው የካሳ አከፋፈል ቀመሩ ለዜጎች በሚከፈልበት ጊዜ የወቅቱ የገበያ ዋጋ መሰረታቸው እንደሆነ በግልጽ ተቀምጦ እናገኛለን። ከዛ በተጨማሪ በሌሎች አዋጆች ላይ ለምሳሌ በኢንቨስትመንት አዋጁ በአንቀጽ 25 ንዑስ 2 ላይ ምንድነው የወቅቱን የገበያ ዋጋ መሰረት ያደረገ ካሳ መከፈል አለበት ይላል። ከዚህ በተጨማሪ ኢትዮጵያ ከሌሎች ሀገሮች ጋር የተፈራረመቻቸው የሁለትዮሽ ኢንቨስትመንት ስምምነቶች አሉ። ለምሳሌ የኢትዮ ቤልጅየም የኢንቨስትመንት ስምምነት አንቀጽ 7 ንዑስ አንቀጽ 3ን ብናየው ንብረቱ ከመወሰዱ አንድ ቀን በፊት የነበረው የገበያ ዋጋ ሊከፈለው ይገባል። ስለዚህ በኢትዮጵያ ሀገር በማያሻማ ሁኔታ በቂ ተመጣጣኝ ፈጣንና እንዲሁም ደግሞ ተፈጻሚነት ያለው የቅድመ ካሳ ክፍያ ስርዓት ተዘርግቶ እናገኛለን። ከዚያ በተጨማሪ ደግሞ መንግስት አንድ መሬት በህገ መንግስቱ አንቀጽ 89 ንዑስ አንቀጽ 5 መሰረት ለተሻለ የህዝብ ጥቅም እንዲሁም ደግሞ ለተሻለ ልማት ሲል የፈለገው እርምጃ ሊወስድ እንደሚችል በግልጽ ተቀምጧል። ይህም ኢኮኖሚ ነክ አላማዎች ነው። ስለዚህ በመሬት ላይ የይዞታ መብት ሊገደብ ከሚችልባቸው አንዱ የኢኮኖሚ ነክ አላማዎች ነው። ስለዚህ የኢትዮጵያ ህግ አላማን መሰረት አድርጎ ገደብ የሚያደርግና ባለም አቀፍ ህግ መሰረት እንደሆነ ለማስረዳት እንፈልጋለን። አመሰግናለሁ። ከዚህ በመቀጠል የሁለቱንም ሞሽኖች ክርክር አዳምጠናል። ለሁለቱም አንዳንድ ጥያቄ ቀርብላቸዋል። በመጀመሪያ ሞሽኑን በመቃወም ላቀረቡት ይህም ማለት የኢትዮጵያ ንብረትን የማስለቀቅ ህግ የዓለም አቀፍ ዝቅተኛ መመዘኛን አያሟላም ብለው ለተከራከሩ ወገኖች አንድ ጥያቄ ይቀርባል። ጥያቄው ምንድን ነው? በኢትዮጵያ ህገ መንግስት አንቀጽ 13 ንዑስ ቁጥር 2 ላይ የሰብአዊ መብት አተረጓጎምን በተመለከተ ከዓለም አቀፍ ድንጋጌዎች ጋር አብሮ በሚጣጣም መልኩ ይተረጎማል ይላል። እንዲሁም የንብረት የማስለቀቅ ህግ የሰብአዊ መብት አካል ነው። ምክንያቱም የሚገኘው በአንቀጽ 40 ያም ማለት በህገ መንግስቱ ክፍል 3 ላይ ይገኛል ማለት ነው። ስለዚህ የንብረትን የማስለቀቅ ህግ ሲተረጎም የዓለም አቀፍ ድንጋጌን በሚጣጣም መልኩ ተረጎሟል ተብሎ ይታመናል። በዚህ ላይ እናንተ የምትሉት ነገር ምንድን ነው? ምክንያቱም በአተረጓጎም ደረጃ በተጣጣመ መልክ ከተተረጎመ ያለው ክፍተት በዛ አተረጓጎም ይዘጋል ማለት ነው። ስለዚህ ዓለም አቀፍ ደረጃውን አሟልቷል ብለው የሚከራከሩ ወገኖች ስላሉ እዚህ ላይ ያላችሁ ሪፍሌክሽን ምንድን ነው? የንብረት ህግ ህገ መንግስታዊ ህግ መብትና የሰብአዊ መብት መሆኑ የማያሻማና ለክርክር የማይቀርብ ጥያቄ ነው። ነገር ግን በአንቀጽ 13 ንዑስ አንቀጽ 2 መሰረት ማንኛውም ዓለም አቀፍ ስምምነት ኢትዮጵያ ውስጥ መጥቶ ተፈጻሚነት አለው ማለት ግን አይደለም። መታየት ያለበት ነገር መርሆቹ የዓለም አቀፍ ስምምነት መርሆቹ ብቻ ናቸው ኢትዮጵያ ውስጥ መጥተው ሊፈጸሙ የሚገባው እንጂ ሁሉም የዓለም አቀፍ የሰብአዊ መብት ድንጋጌ፣ የዓለም አቀፍ የሲቪልና የፖለቲካ መብት ድንጋጌ መጥቶ ኢትዮጵያ ውስጥ ይተረጎማል አይልም። ህገ መንግስቱ በግልጽ እንደሚያስቀምጠው መርሆቹ ነው የሚለው። የእነዚህ ስምምነቶች መርሆች ብቻ ናቸው ኢትዮጵያ ውስጥ መጥተው ሊፈጸሙ የሚችሉ። ከዚህ በተጨማሪ የዓለም አቀፍ ስምምነቶች በራሳቸው ሙሉ አይደሉም። እያንዳንዱ ሰብአዊ መብት ድንጋጌ ብናየው በመንግስት ላይ
ህግ ዝርዝር ህግ የማውጣትና የማስፈጸም ኃላፊነት ይጥላል። የዚህ ሰነድ አባል የሆኑ ሀገራቶች ተጨማሪ ህግ በማውጣት መብቱ እንዲከበር ወይም ምድር እንዲነቃ ማድረግ ግዴታ አለባቸው ብለ ያስቀምጣሉ። ይሄ ማለት መብቱ ራሱ ሙሉ አይደለም። የዓለም አቀፍ ስምምነቶች ኢትዮጵያ ውስጥ መጥተው ይተርጎሙ ብንላቸው እንኳን የትኛው መብት ነው የኢትዮጵያ ውስጥ ለዝብ ጥቅም ሲል ንብረቱን ያጣገለሰው በቂ ካሳ ያገኛል ብሎ የሚደነግግለት? በየትኛው መብት ነው በየትኛው ዓለም አቀፍ ስምምነት ነው መብቱን ሊያስጠብቅ የሚችል? ስለዚህ ይህ በሆነበት አካሄድ የዓለም አቀፍ ሰብአዊ መብት ድንጋጌዎች በአንቀጽ 13 መሰረት አፕላይ ስለሚሆኑ ችግር የለውም ብሎ መከራከር ለዜጎች ጥሩ አይደለም እንላለን። ተጨማሪ እሺ አመሰግናለሁ። ተጨማሪ የምለው ምንድነው በህገ መንግስቱ አንቀጽ 13 ንዑስ አንቀጽ 2 ላይ የተገለጸው በቀጥታ የዓለም አቀፍ የሰብአዊ መብት ድንጋጌዎች አንቀጽ ባንቀጽ ከዛ ጋር በተጣጣመ መንገድ መተርጎም አለባቸው ማለት አይደለም። የዚህ የህገ መንግስቱ ምዕራፍ 13 የሰብአዊ መሰረታዊ መብቶችና ነጻነቶች መተርጎም ያለባቸው ከዓለም አቀፍ መሰረታዊ የሰዎች መብቶችና ድንጋጌዎች መርሆች ጋር እደግመዋለሁ መርሆች ጋር በተጣጣመ መንገድ መተርጎም አለባቸው ማለት ነው። ለምሳሌ የሰዎች ንብረት በዘፈቀደ መወሰድ የለበትም የሚል መርህ ካለ ይሄ በቀጥታ ከዚህ ጋር የተጣጣመ መሆን አለበት ማለት ነው። ያ ማለት ምንድነው የኛ ሀገር የህዝብ ጥቅም የሚለው በዘፈቀደ ከመወሰድ ያልተናነሰና እኩል በሚሆን ሁኔታ የተቀመጠ በመሆኑ ከዚህ ዓለም አቀፋዊ ሰብአዊ መብት ድንጋጌ ጋር ተያይዞ ሲተረጎም የዜጎችን መብት የማያስጠብቅ ሆኖ እናገኘዋለን ማለት ነው። አመሰግናለሁ። እንደሰማችሁት በመቃወም የቀረበ ሞሽን አንድ ጥያቄ ቀርቦላቸው ጥያቄውን በዛ ላይ የራሳቸውን መከራከሪያ ነጥብ አንስተዋል። ለቡድን 2 ወይም ሞሽኑን በመደገፍ ለሚከራከሩ ቡድኖች አንድ ጥያቄ ያላቸው ይሄም በኢትዮጵያ ህገ መንግስት አንቀጽ 40 ንዑስ ቁጥር 8 ላይ የግል ንብረትን በተመለከተ የህግ ማዕቀፍ ሲኖረው ይህም ማለት ንብረትን የማስለቀቅ ህግ ተፈጻሚነት የሚኖረው በግል ንብረቶች ላይ እንደሆነ ይደነግጋል። እንዲሁም በአንቀጽ 40 ንዑስ ቁጥር 3 ላይ መሬት የዜጎች የብሔር ብሔረሰቦችና የኢትዮጵያ መንግስት የጋራ ሀብት እንደሆነ ይደነግጋል። ስለዚህ ይሄ ንብረትን የማስለቀቅ ህግ ተፈጻሚ ሲሆን መሬት ላይ በመሬትን የማስለቀቅ ድንጋጌ ጋር እንዴት አብሮ መጣጣም ይችላል የሚል ጥያቄ አለ። በዚህ ላይ ያላችሁን እናመሰግናለን። እንደሚታወቀው በኢትዮጵያ ህግ መሰረት መሬት የህዝብና የመንግስት እንደሆነ በህገ መንግስታችን አንቀጽ 40 ንዑስ አንቀጽ ቁጥር 3 ላይ በግልጽ ተደንግጎ እናገኛለን። በተመሳሳይ ሁኔታ ህገ መንግስቱ በአንቀጽ 40 ንዑስ 8 ላይ ሊወሰዱ የሚችሉ ወይም ለህዝብ ጥቅም ተብሎ የሚወሰደው ንብረት የግል ንብረት ነው። የግል ንብረትም በተመሳሳይ ሁኔታ ህገ መንግስቱ አንቀጽ 40 ንዑስ ቁጥር 2 ላይ በግልጽ ተቀምጦ እናገኛለን። ይህ ምንድነው? ተጨባጭነት ያላቸውና የተጨባጭነት ባህሪ የሌላቸው ዜጎች ጉልበታቸውን፣ ገንዘባቸውን እንዲሁም ደግሞ የመፍጠር ችሎታቸውን ተጠቅመው ያካበቷቸው ገንዘቦች ሊሆኑ እንደሚችሉ በግልጽ ተደንግጓል። በተመሳሳይ ሁኔታ ደግሞ ዜጎች በመሬት ላይ የመጠቀም መብት ወይም ደግሞ መሬትን በይዞታቸው አድርገው የመጠቀም መብት ህገ መንግስቱ ተሰጥቷቸዋል። ነገር ግን የባለቤትነት መብቱ እስካሁን ድረስ በህዝቦችና በብሔር ብሔረሰቦች እንዲሁም በመንግስት እጅ ያለ ነው ማለት ነው። ስለዚህ ይህን ጥያቄ ለመመለስ የመሬት ይዞታ ነው እንጂ የሚወሰደው መሬት አይወሰድም። ሲጀመር የመሬት ይዞታ ከባለ ይዞታዎች ላይ የሚነጠቅበት አንደኛው ዓላማ እንደ መርህ የተቀመጠው ለህዝብ ጥቅም ነው። ስለዚህ መሬት ሁልጊዜም ቢሆን በህዝቦች እጅ ነው ያለው። ነገር ግን የመጠቀም መብቱን አንድ ግለሰብ በመሬት ላይ ያለውን የመጠቀም መብት በህገ መንግስቱ አንቀጽ 40 ንዑስ 7 ላይ እንደተገለጸው በመሬት ላይ የመጠቀም መብቱ ሊቋረጥ እንደሚችል በግልጽ ተቀምጧል። ይህም በሚሆንበት ጊዜ እንደተባለው ካሳ የመጠየቅ መብት አለው። ስለዚህ ሁልጊዜም ቢሆን መሬት በግለሰቦች እጅ ሊሆን አይችልም፣ ምክንያቱም ግለሰቦች ያላቸው የመጠቀም መብት ነው። ነገር ግን መሬት ከብሔር ብሔረሰቦችና ህዝቦች እና ከመንግስት እጅ መቼም ሊወሰድ አይችልም፣ ምክንያቱም ከግለሰቦችም የሚወሰደው ለነሱ ጥቅም ወይም ለህብረተሰቡ ጥቅም ተብሎ ስለሆነ ነው። አመሰግናለሁ። ለመጨመር ያህል በኢትዮጵያ ንብረት የማስለቀቅ ህግ ወሰድ በመሬቱ ላይ ለሚገኙ ንብረቶች እንጂ በመሬቱ ላይ አይደለም።
ይሄ ማለት ምንድነው? በአንቀጽ 40 ንዑስ አንቀጽ 8 ላይ እንደተቀመጠው ካሳ መንግስት ቅርሚያ ካሳ በመክፈል ሊያስለቅቃቸው የሚችለው የግል ንብረቶችን ነው የሚለው። የግል ንብረቶች ምንድናቸው የሚለው በአንቀጽ 40 ንዑስ አንቀጽ 2 ላይ የተቀመጠበት ሁኔታ አለ። ስለዚህ በኢትዮጵያ ህግ ካሳ በማስከፈል መንግስት ሊያስለቅቀው የሚችለው መሬቱን ሳይሆን በመሬቱ ላይ ያሉት ንብረቶችና የመሬቱን ይዞታ ነው። በአዋጅ ቁጥር 455 1997 ላይ የሚለቀቀው ነገር የመሬቱ ይዞታ እንጂ የመሬት ባለቤትነት አይደለም። የመሬት ባለቤትነት ሲጀመር በኢፌድሪ ህገ መንግስት 40 ንዑስ አንቀጽ 3 መሰረት የኢትዮጵያ ህዝብና የኢትዮጵያ መንግስት እንጂ የአንድ ግለሰብ መብት አይደለም። ስለዚህ ከአንድ ግለሰብ በይዞታ ከያዘው ግለሰብ ወስዶ ለባለቤቱ መመለስ ካሳ ሊያስከፍል አይችልም። ምክንያቱም ባለቤቱ የኢትዮጵያ ህግን የኢትዮጵያ ህዝብና የኢትዮጵያ መንግስት ስለሆነ ማለት ነው። ከዚህ በተጨማሪ የኢፌድሪ ህገ መንግስት በአንቀጽ 89 ንዑስ አንቀጽ 5 ላይ በግልጽ እንደሚያስቀምጠው መሬትና የተፈጥሮ ሀብትን መንግስት በህዝብ ስም በመያዝ ለልማት አላማ ሊያውላቸው እንደሚችል ይገልጻል። ስለዚህ ከዚህ አንጻር መታየት ያለበት ነው ማለት ነው። አመሰግናለሁ። አው ክርክሩን እንደሰማችሁ በሁለቱም ወገኖች ጠንከር ያለ የክርክር ሞሽኖችን ሰምተናል። ስለዚህ አሁን ደግሞ ለተሳታፊዎች ለእያንዳንዳቸው ሁለት ሁለት ጥያቄ ታቀርባላችሁ። አመሰግናለሁ። ከውይይታችሁ መረዳት እንደቻልኩትኝ በአለም አቀፍ ደረጃ ቋሚ ወጥና ስታንዳርድ የሆነ ህግ የለም። ማለትም የመሬት ማስለቀቅን በተመለከተ ማለት ነው። ስለሆነም እናንተ ተቅሳችሁ የተከራከራችሁባቸው ህጎች የኢንቨስትመንት አለም አቀፍ የኢንቨስትመንት ህግጋቶችና የተለያዩ ስምምነቶችን በመጠቀስ ተከራክራችኋል። ስለዚህ ዓለም አቀፍ የሆነ ስታንዳርድ ቋሚና ወጥ ህግ በሌለበት ሁኔታ ላይ የኢትዮጵያ ህግ ማለትም መሬትን የማስለቀቅ ሂደት ማለት ነው እነዚህን ክራይቴሪያዎች አያሟላም ብሎ ለመናገር ያስደፍረናል ወይ? አመሰግናለሁ። ጨርሻ አመሰግናለሁ። እኔ ማንሳት የምፈልገው ህገ መንግስቱ ንብረት ከመነሳቱ በፊት ተመጣጣኝ ካሳ እንዲከፈል ያዛል። ስለዚህ ህጉ ተመጣጣኝ ካሳ እንዲከፈል ከፈቀደ ችግሩ የህጉ ነው። ህጉ አልተፈጸመልኝም ብሎ ማንም ሰው አካል ማንሳት ይችላል። ስለዚህ ኢትዮጵያ ህግ ችግር አለበት ማለት እንችላለን። ተመጣጣኝ ክፍያ ይከፈል ብሎ ህገ መንግስቱ ከወሰነ በኋላ የካሳ አከፋፈል ችግር አለበት ብሎ ማንሳት ይችላል ህገ መንግስቱ የደነገገው ድንጋጌ? አመሰግናለሁ። እሺ፣ እኔ ጥያቄ የሚሆነው ከንብረቱ ጋር በተያያዘ የሚደርስባቸው የህብረተሰብ ጉዳት አለ። ንብረቱ ሲወሰድባቸው ብዙ ሳይኮሎጂካሊም ሆነ የማህበረሰባዊ ቀውስ ይደርስባቸዋል ሰዎቹ ከንብረቱ ከተወሰደባቸው በኋላ ማለት ነው። በዚህ ወቅት የሚከፈላቸው ካሳ ንብረቱን በተመለከተ ጉዳይ ላይ ብቻ ይሆናል። በኢትዮጵያ መንግስት ህጎች ላይ የሚሰጣቸው የሞራልም ሆነ የሌላ እንግልት እስከ 1000 ብር ብቻ ነው። ስለዚህ በዚህ ሁኔታ እንዴት የተመጣጣኝ የካሳ ክፍያ አለ ማለት እንችላለን? ይሄንን ጠይቀው። አመሰግናለሁ። እኔ ለመጠየቅ የምፈልገው ጎደኛ ይጠይቋል ከዛ ጋር የተያዘ ጥያቄ መሬትን ከማስለቀቅ ለህዝብ ጥቅም ሲባል ከማስለቀቅ ጋር የተያዘ ነገር እነሱ ሲያስቀምጡ በህገ መንግስታችን በአንቀጽ 40 ንዑስ አንቀጽ 3 መሰረት መሬት የህዝብና የመንግስት የጋራ እንደሆነ ተደንግጓል። በተጨማሪም ደግሞ መሬት እንደማይሸጥ እንደማይለወጥ በሌላ እንደ ሌላ ንብረት እንደማይሸጥ እንደማይለወጥ ህገ መንግስቱም ያስቀመጠ ነገር አለ። ከዚህ ጋር የተያዘ ነገር እነሱ ሲያስቀምጡ መሬት ወይም ስፔሻሊ መሬት ከአንድ ግለሰብ ለመንግስት ጥቅም ሲባል በሚወሰድበት ሰዓት የንብረቱ የገበያ ተመጣጣኝ ዋጋ መከፈል አለበት ከሚለው ጋር ነው። ስለዚህ መሬት ህገ መንግስቱ እንደማይሸወጥ እንደማይለወጥ ይደነግጋል። ያ ማለት የመሬት የገበያ ዋጋ የለም። ስለዚህ የመሬት ገበያ ዋጋ ጋር ተመጣጣኝ የሆነ መሆን አለበት የሚለው ነው ጥያቄ። አመሰግናለሁ። ከተሳታፊዎች በተጠየቀ ጥያቄ ላይ ሞሽኑን በመቃወም ያቀረበው ቡድን በእነዚህ ጥያቄዎች ላይ ምላሽ ይሰጣል። ጊዜውን ለእነሱ ይሰጣል። እሺ፣ አመሰግናለሁ። የዓለም አቀፍ ህግ የሆነ ዓለም አቀፋዊ ግልጽ በሌለበት ሁኔታ እንዴት ዓለም አቀፋዊ መስፈርቶችን ያሟሉ ተብሎ ለተጠየቀው ጥያቄ በመጀመሪያ እንደዚህ አይነት ህግ የለም ማለት ምንም የለም ማለት አይደለም። የዓለም አቀፍ ፍርድ ቤት አንቀጽ 38 እንደሚያስቀምጠው ዓለም አቀፍ ህግ ማለት ምን ማለት ነው የሚለውን በግልጽ ያስቀምጠዋል። ይሄ አንደኛ ልማዳዊ አሰራሮች አሉ፣ ዓለም አቀፋዊ የሆኑ ልማዳዊ አሰራሮች አሉ። ሌላ በሀገራት መካከል ያሉ ስምምነቶች አሉ፣ በሀገራት መካከል ማለት ነው ያሉ ስምምነቶች አሉ። እንዲሁም ደግሞ በዓለም አቀፍ ደረጃ የተሰጡ ፍርድ ውሳኔዎች አሉ። እነዚህን ስናይ ዓለም አቀፍ የሆነ ህግ እንዳለ እንረዳለን ማለት ነው።
ስለዚህ እነዚህ ዝቅተኛ መስፈርቶች በተለያዩ የሀገራ ስምምነቶችና ዓለም አቀፍ ስምምነቶች መካከል ተገልጸው እናገኛቸዋለን። ለምሳሌ የተባበሩት መንግስታት ድርጅት የልማትና የንግድ ስምምነት ኮንፈረንስ 2000 እነዚህ አራት ዝቅተኛ መስፈርቶች መቀመጥ እንዳለባቸው ተነግሯል። ንብረት በሚወሰድበት ጊዜ ማለት ነው። ሌላው የዓለም ባንክ የቀጥታ የውጭ ኢንቨስትመንት መመሪያ አንቀጽ 4 ላይ ተቀምጠው እናገኛቸዋለን። እንዲሁም የኢንቨስትመንት የሁለትዮሽ ስምምነቶች ለምሳሌ የኢትዮጵያና የቤልጅየም የካናዳና የስሎቫኪያ የኒዘርላንድና የኦማን የሁለትዮሽ ስምምነቶችን በመናይበት ጊዜ በተመሳሳይ ደረጃ እነዚህ አራት መስፈርቶች ተቀምጠው እናገኛቸዋለን። ስለዚህ ዓለም አቀፍ ልምዶች አሉ። እነዚህ ካስተማሪ ኢንተርናሽናል ነው የምንላቸው ማለት ነው። እነዚህ እንደ ዓለም አቀፍ ግን ነው የምንወስዳቸው ማለት ነውና መንግስታት ገዢ ናቸው ብለው አምነውባቸው የሚተገብሯቸው ህጎች ዓለም አቀፍ ህጎች ናቸው። ስለዚህ በዚህ መሰረት ዓለም አቀፋዊ የሆነ ህግ አለ ብለን መውሰድ እንችላለን ማለት ነው። እነዚህ መስፈርቶችን የኛ ህግ ያሟላል ብለን ነው የምንከራከረው። አመሰግናለሁ። ሁለተኛውን ጥያቄ እመልሳለሁ። ተመጣጣኝ ካሳ ለህዝብ ጥቅም ተብሎ ለሚነሱ ንብረቶች ይከፈላል የሚለው እንዴት ነው? ህገ መንግስቱ ችግር አለበት ወይ ተመጣጣኝ ብሎ መግለጹ የሚል አንድምታ ያለው ጥያቄ ነው። ህገ መንግስቱ ላይ ተመጣጣኝ ካሳ ማለቱ በራሱ ችግር የለው። አገራት እንደ ሁኔታው ተመጣጣኝ በቂ እንዲሁም ፍትሃዊ ካሳ እያሉ ህጋቸው ላይ ሊያሰፍሩ ይችላሉ። ግን ተመጣጣኝ ካሳ ምንድነው? ፍትሃዊ ካሳ ምንድነው? በቂ ካሳ ምንድነው የሚለው ወደ ህጋቸው ወደ ዝርዝር ህጋቸው ሲያወርዱት መለኪያው የሚሆነው የገበያ ዋጋ የሚለው ቅድም ያነሳ ነው። ቅድም ተከራካሪ ወገኖች ሲያነሱት የነበረ አለ የወቅቱ የገበያ ዋጋ ከግምት ውስጥ በማስገባት ካሳ ይከፈላል ስለሚለው ኢትዮጵያ ህግ ችግር የለበትም ይያሉ ይሉ ነበር። ለምሳሌ የቤትን ካሳ አከፋፈል የሚያወራው የሚኒስትሮች ምክር ቤት ደንብ አንቀጽ ቁጥር 3 ላይ የቤቱ ዋጋ በነጠላ የገበያ ዋጋ ነው የሚለው። በነጠላ ማለት የቆርቆሮ የብቻውን ይገመታል፣ የብሎኬት የብቻውን፣ የጭቃ የብቻውን እንዲህ ይያለ ነው የሚከተለው እንጂ ቤቱ ያለበት ወቅቱ የተለያዩ ነገሮችን ከግምት ውስጥ አስገብተን የምንገምተውን ግምት ወይም የካሳ መጠን ያስገባ አይደለም እዚህ ላይ የተቀመጠው። ስለዚህ ህገ መንግስቱ ተመጣጣኝ ብሎ ማስቀመጡ አይደለም ብቻውን ችግር የሚሆነው። ህገ መንግስቱን ለማስፈጸም የወጡ ድንጋጌዎችና አዋጆች ህገ መንግስቱ ያስቀመጠው መሰረታዊ የዜጎች መብት እያጠበቡና እየሸረሸሩ ነው የመጡት ነው የኛ መከራከሪያ። ዜጎች አንደኛ በንብረት ላይ ያላቸውን መብት አያስጠብቅም፣ ማለት በመሬት ላይ ያላቸውን መብት። በህገ መንግስቱ ላይ ለዜጎች ሁለት አይነት የመሬት መብት ተሰጥቷቸዋል። የባለቤትነት መብት ከመንግስት ጋር በጋራ ተሰጥቷል። የይዞታ መብት ዘለቄታው ሊፈናቀሉ የማይችሉበት ዘላለማዊ የሆነ መብት ተሰጥቷቸዋል። ይህንን መብት ያማከለ መሆን አለበት ነው እያልን ያለ ነው። ህገ መንግስቱ አንቀጽ 44 ንዑስ አንቀጽ 2 ላይ በመንግስት ልማት የሚፈናቀሉ ዜጎች የሚፈናቀሉ ስለ ንብረት የሚያወራው አንቀጽ 40 ነው። ለንብረት የሚከፈለው ካሳ ግን የሚፈናቀሉ ዜጎች ተገቢ ካሳ ተሰጥቷቸው ከዚህ በተጨማሪ የመልሶ ማቋቋም ሂደት ይካሄድላቸዋል ይላል። ይህንን ህገ መንግስታዊ ድንጋጌ እንደሚያሳይ መንግስት ለይዞታ መብትም ገንዘብ እንደሚከፍል ከይዞታቸው መብት ጋር ተመጣጣኝ የሆነ ገንዘብ እንደሚከፍል የሚያሳይ ነው። ነገር ግን አዋጆች ይህንን መብት ወደ ጎን በመተው ነው ይህንን ድንጋጌ ወደ ጎን በመተው ነው የወጡት። ከዚህ አንጻር ነው እንጂ እያየን ያለ ነው ህገ መንግስቱ ተመጣጣኝ ካሳ የሚለው ነጥብ ችግር የለበትም እንላለን። እናመሰግናለን። ኦኬ፣ እንደሰማችሁት ከህዝቡ ወይም ከተሳታፊዎቹ ለተነሳው ጥያቄ የራሳቸውን ምላሽ ሰጥተዋል። አሁን ወደ ሞሽኑን በመደገፍ ለተከራከሩ ወገኖች ጊዜውን እሰጣለሁ። እሺ፣ አመሰግናለሁ። የመጀመሪያውን ጥያቄ መልሳ የመጀመሪያው ጥያቄ ዜጎች በመፈናቀላቸው ወይም ደግሞ ንብረታቸው በመወሰዱ ምክንያት ለሚደርስባቸው ጉዳት ምንም አይነት ካሳ አልተቀመጠም፣ የሞራል ካሳን ጨምሮ ነው የሚለው ጥያቄው። ነገር ግን ይህን ጉዳይ በቀጥታም ሆነ በተዘዋዋሪ የኢትዮጵያ ህጎች ይመልሱታል። በመጀመሪያ ደረጃ በኢትዮጵያ ህግ የመፈናቀያ ካሳ አለ። ይህም በአዋጁ አንቀጽ ማለትም የመሬት ይዞታን ለህዝብ ጥቅም ሲባል ለማስለቀቅ በወጣው አዋጅ አንቀጽ 455 ህዝባር 97 አንቀጽ 8 ላይ በግልጽ እንደተቀመጠው ምን አለ? የመፈናቀያ ካሳ። የመፈናቀያ ካሳ የሚባለው ንብረቱን መልሶ ለመተካት ከሚከፈለው ካሳ በተጨማሪ ነው።
የሚደረገው ምንድነው ሰዎችን መልሶ ለማቋቋም እንዲሁም ደግሞ መልሶ ለማስፈር የመሳሰሉትን ወጪዎችን ከቨር የሚያደርግ ማለት ነው የሚሸፍን ነው ከዚህ በተጨማሪ በሕገ መንግስቱ አንቀጽ 44 ንዑስ አንቀጽ 2 ላይ መንግስት በሚያደርጋቸው የልማት ስራዎች ምክንያት ወይም ደግሞ መንግስት አሁን ጊዜ እያደረገ ያለው የሜጋ ፕሮጀክቶች አሉ በእነሱ ምክንያት ለሚደርስባቸው መፈናቀል በመንግስት ሙሉ ወጪ እነሱን የመልሶ የማቋቋም እንዲሁም ደግሞ ካሳ የማግኘት መብት አላቸው ይሄም ያሳየው ምንድነው እንግዲህ መልሶ ማቋቋም ሲባል ዜጎች ቀድሞ ወደ ነበሩበት ሁኔታ መመለስ ነው ይሄም ምንን ይጨምራል ሞራሊም እንዲሁም ደግሞ በንብረትም በሌላም ካፓሲቲ ዜጎችን ወደ ነበሩበት ሁኔታ የመለስ ስራ በህጋችን ተቀምጦ እናገኛለን ከዚህ በተጨማሪ አዋጅ ቁጥር 455 ህዝባር 97 በአንቀጽ 13 ንዑስ አንቀጽ 1 ላይ በግልጽ ተቀምጦ እናገኛለን ምንድነው የወረዳም ሆነ የከተማ አስተዳደሮች ካሳ ከመክፈል በተጨማሪ ዜጎችን የማቋቋም ግዴታ ተጥሎባቸዋል ይሄም ያሳየ ምንድነው ንብረት የተወሰደባቸው ሰዎች ከሚከፈላቸው ንብረቱ ስለተወሰደ ብቻ ከሚከፈለው ካሳ በተጨማሪ ተያይዞ ለሚመጡ ጉዳቶች የመቋቋሚያና እንዲሁም ደግሞ የመፈናቀያ ካሳ እንደሚከፈል ህጋችን በደንብ ያስቀመጠ ስለሆነ ይሄ እንደ ክፍተት የሚታይ አይደለም ቀሪውን ጥያቄ ሄኖክ ይመልሳል አመሰግናለሁ የወቅቱ የገበያ ዋጋ የሚለው ነገር ምናልባት መሬት አይሸጥም አይለወጥም ከሚለው ፖሊሲ ጋር አይቃረንም ወይ የሚል ነው ጥያቄው ይሄን ለመመለስ ቀጥታ ማየት ያለብን በኢትዮጵያ ህግ ካሳ የሚከፈልበት ምን ነው የሚለው ነገር መመለስ ያስፈልጋል በመጀመሪያ በኢፌዴሪ ህገ መንግስት አንቀጽ 40 ንዑስ አንቀጽ 7 እና በአንቀጽ 40 ንዑስ አንቀጽ 8 መሰረት ካሳ የሚከፈለው የግል ንብረታቸው ለተወሰደባቸው ሰው ነው እንደዚሁም ይዞታቸውን ለለቀቁ ሰዎች ነው ስለዚህ ቅድም እንዳልኩት የመሬት ባለቤትነት የኢትዮጵያ የመሬት ወይም የንብረት ወሰዳ ህግ ወሰን ውስጥ አይገባም ስለዚህ ካሳ የሚከፈለው አንደኛ በመሬት ላይ የሰፈረ የግል ንብረቶች ካሉ ለነሱ በገበያ ዋጋቸው ሁለተኛ ደግሞ በመሬት ላይ የተደረገ ቋሚ መሻሻል ካለ ነው በሶስተኛ ደረጃ ቋሚ የመፈናቀያ ካሳ ማለትም በመሬቱ ላይ ተነቅለው በሚሄዱበት ጊዜ ወይም ከመሬቱ ላይ መሬቱ ተወስዶባቸው በሚሄዱበት ጊዜ ቋሚ የመፈናቀያ ካሳ እንደሚከፈላቸው በአዋጁ ላይ አንቀጽ 8 ንዑስ አንቀጽ 1 ላይ ይገልጻል ከዛ በተጨማሪ ጊዜያዊ ከይዞታ የመፈናቀል ሁኔታ ሲኖርም የሚከፈል ካሳ ይኖራል ሲቀጥል ካለበት ቦታ ወደ ሌላ ቦታ አገልግሎት ለመስጠት የሚንቀሳቀስ በመሬት ላይ የሚገኝ ንብረት ነው ካሳ የሚከፈልበት ይሄም ለመጓጓዣ ለመንቀያ እንደዚሁም በሄደበት ቦታ ላይ ለመትከያ የሚያገለግለውን የማቴሪያል የባለሙያ ድጋፍ የመሳሰሉትን ነው ካሳ የሚከፈለው እንጂ ለመሬቱ ለተለቀቀበት ወይም የመሬቱ ንብረት ለተለቀቀበት አይደለም ካሳ የምንከፍለው ምክንያቱም ሲጀምር ካሳ የብሔር ብሔረሰቦች እና ህዝቦች እንዲሁም የመንግስት ነው ይላል የፌደራል ህገ መንግስት በአንቀጽ 40 ንዑስ አንቀጽ 3 ላይ ስለዚህ ከግል ባለ ይዞታ ወይም ደግሞ ይዞት ከነበሩት ለመንግስት መተላለፉ የመሬትም ሽያጭ ፖሊሲ የሚቃረን አይደለም ማለት ነው አመሰግናለሁ ውይይታችንን ከመጨረሳችን በፊት ማጠቃለያ ሐሳባቸውን ያቀርቡልናል 3 ደቂቃ ይሰጣቸዋል መጀመሪያ የሚያቀርቡት ሞሽኑን በመቃወም ያቀረቡት ናቸው 3 ደቂቃ ተሰጥቷቸዋል እሺ አመሰግናለሁ ለማጠቃለል ያህል ዓለም አቀፍ ዝቅተኛ መስፈርቶችን እንዲያሟላ የኛ ሀገር የመሬትን የማስለቀቅ ህግ የህዝብ ጥቅም የሚለውን ዝቅተኛ መስፈርቶች ቢያንስ እንኳን ተቀምጠውለት መቀመጥ አለበት ነው ለምሳሌ አጠቃላይ የንግድና የታሪፍ ስምምነት የህዝብ ጥቅም ማለት ለጤና ለሀብት ለአካባቢ የሚሉ ዝቅተኛ መስፈርቶችን አስቀምጧል የኛ ህግ በደፈነው የህዝብ ጥቅም የሚል ስለሆነ ይሄ መሻሻል አለበት ነው ሌላው የተሻለ ልማት የሚል ነው የተሻለ ልማት በጣም ሰፊ የሆነ ትርጉም ያለው ከመሆኑ በላይ የተሻለ ልማት ብሎ እንዲወስን የወረዳ ወይም የከተማ አስተዳደር ማመኑ ብቻ በቂ ነው የሚለው ማመኑ ብቻ ማለት ነው ስለዚህ ይሄ የተሻለ ልማት የሚለው ዝቅተኛ መስፈርቶች ቢያንስ መቀመጥ መቻል አለበት የሚለው ነው ሌሎችን ጓደኛዬ ቀርባል አመሰግናለሁ ከዚህ በተጨማሪ ህጉ በትክክል የዜጎችን መብት ያስጠብቅ ዘንድ የህዝብ ጥቅም ተብሎ የግለሰብ ንብረት ለመንግስት በሚወሰድበት ሰዓት አስገዳጅ የሆኑ የማያሻሙ ግልጽ የስነ ስርዓትና ደንቦችን መከተል አለበት ስለዚህ ህጉ ለሚመለከተው አካል አስገዳጅ የሆኑ ስነ ስርዓቶችን ባቀፈ መልኩ መቃኘት አለበት ወይም መውጣት አለበት በሁለተኛ ደረጃ ለንብረት የሚከፈለው ካሳ ንብረቱ ባለበት ሁኔታ ወይም ለጣራና ለግድግዳ ከሚከፈለው በተጨማሪ ሌሎች ተጨማሪ ጉዳዮችን ከግምት ውስጥ በማስገባት አንድ ሻጭና ገዢ ሲስማሙ ሊከፍሉት የሚችሉ ወይም አንድ ገዢ ለሻጭ የሚያቀርባቸው መስፈርቶች ከግምት ውስጥ ባስገባ መልኩ ህጉ መቃኘት አለበት
ለምሳሌ ንብረቱ በሚወሰድበት ጊዜ አንድ ሰው ንግዱ ሊቋረጥ ይችላል ያከራየ የሚጠቀመው ነገር ሊቋረጥ ይችላል እነዚህ የጥቅም መጓደሎችን ከግምት ውስጥ አስገብቶ ወይም ዜጎች ከቦታ ወደ ቦታ ሲዘዋወሩ የሚደርስባቸው መረበሽና የጥቅም ማጣት ከግምት ውስጥ አስገብቶ መቃኘት አለበት በሶስተኛ ደረጃ የገጠር መሬት የገጠርና የከተማ መሬት ባለይዞታዎች ከይዞታቸው በሚፈናቀሉበት ሰዓት ህገ መንግስቱ ያስቀመጠላቸው ዘላለማዊ በመሬት ላይ የመጠቀም መብት እንዲሁም የማከራየት መብት ከልጆቻቸው ወደ ልጆቻቸው የማስተላለፍ መብት ከግምት ውስጥ ያስገባ የካሳ አከፋፈል ፍርአት ወይም የመፈናቀል ክፍያ ለአካቶ መውጣት አለበት ህገ መንግስቱ ማለት የካሳ አከፋፈል ህጉ እነዚህን መስፈርቶች ያሟላ ስላልሆነ ከዚህ አንፃር መውጣት አለበት ግልጽ ለማባል ማለት ነው ከዚህ በተጨማሪ ለተፈናቀሉ ዜጎች ቅድም ተከራካሪ ወገኖችን ሲያነሱት ነበር የተፈናቀሉ ዜጎች በአንቀጽ 13 በካሳ አከፋፈል አዋጁ ማለት ነው ላይ የሚመለከተው አካል ዜጎችን የማስፈር ግዴታ አለበት ብለው ተናግረው አቅም በፈቀደ መጠን ብሎ ነፃ ፈቃድን ይሰጣው ስለዚህ አቅሜ አልፈቀደም ብሎ እስከ አሰበ ድረስ የሚመለከተው አካል ዜጎችን ሳያሰፍር ወይም መልሶ ሳያቋቁም ሜዳ ላይ ሊበትናቸው ይችላል ከዚህ አንፃር ህጉ ተስተካክሎ መውጣት አለበት ይላል እና መሰግናለሁ ሞሽኑን በመቃወም ለሶስት ደቂቃ ተቃለው ተናግሯል አሁን ሞሽኑን በመደገፍ ላቀረበው ቡድን ሶስት ደቂቃ ሰጣለሁ እና መሰግናለን ለማጠቃለል ያህል የኢትዮጵያ ንብረትን የመውሰድ ህግ ካለም አቀፉ ንብረትን የመውሰድ መርሆች ጋር የተጣጣመና የማይጋጭ ነው ያልንበት ምክንያት አንደኛ የህዝብ ጥቅም የሚለው መርህ በኢትዮጵያ ህገ መንግስት አንቀጽ 40 ንዑስ 8 እንዲሁም ደግሞ በአዋጅ 455 ህዝባዊ 997 አንቀጽ 3 1 እንዲሁም ደግሞ በሊዝ አዋጁ በአንቀጽ 26 እንዲሁም በኢንቨስትመንት አዋጁ በአንቀጽ 25 እና ኢትዮጵያ በተፈራረመቻቸው የሁለትዮሽ የኢንቨስትመንት ስምምነቶች ላይ ሁሉ በጉልህ ተጽፎ የሚገኝና እንዲሁም ደግሞ ጎልቶ የሚታይ መርህ በመሆኑ ከዛ በተጨማሪ ባለም አቀፍ ህግ ዘንድ ግልጽና ቀጥተኛ የሆነ የህዝብ ጥቅም ምን እንደሆነ ትርጉም ስላልተሰጠው እንዲሁም ደግሞ የዓለም አቀፍ ህጉም ለዜጎች ወይም ደግሞ ለሀገራት ክፍት የሆነ ስልጣን ሰጥቷቸዋል በዚህ መሰረት ስለዚህ ኢትዮጵያም እንደ አንዲት ሉዓላዊ ሀገር ከራሷ ፖሊሲ እንዲሁም ደግሞ መንግስት በኢኮኖሚ ላይ ካለው ሚና አንፃር የህዝብን ትርጉም በሚመጣጠንና እንዲሁም ደግሞ ከእድገቷ ጋር በሚመቻች መልኩ የመተርጎም መብት አላት በሁለተኛ ደረጃ በህግ መሰረት መከናወን አለበት የሚለው መርህም እንዲሁ በህገ መንግስቱ አንቀጽ 40 ንዑስ አንቀጽ 1 እና በህገ መንግስቱ አንቀጽ 40 ንዑስ አንቀጽ 7 ላይ በህግ ሊወሰን እንደሚገባው እንዲሁም ደግሞ ይሄን ጉዳይ ለማስፈጸም ዝርዝር ህግጋት ሊወጡ እንደሚገባ በግልጽ አስቀምጧል። በዚህ መሰረት ዝርዝር ህጎች ወጣው አሁን የኢትዮጵያ ንብረትን የማስለቀቅ ህግ በእነዛ መሰረት ተግባራዊ እየተደረገ ይገኛል። ከነዚህም በመጀመሪያ የምንጠቅሰው አዋጅ ቁጥር 455 ህዝብ 97 ነው። ከዛም በመቀጠል ይሄን አዋጅ ለማስፈጸም የወጣው ደንብ ቁጥር 135 ህዝብ 1999 እንዲሁም ደግሞ ከነዚህ አዋጆች እና ደንቦች በማይጋጭ መልኩ በኢትዮጵያ ተመጣጣኝ የቅድመ ካሳ ክፍያ መርህ አለ። ይሄ ምንድነው? በዓለም አቀፍ ስታንዳርድ በአብዛኛው ህዝብ ዘንድ ተቀባይነት ካለው ይሃል ፎርሙላ ወይም ደግሞ ይሃል ቀመር ጋር እንዲሁም ደግሞ ባደጉት ሀገሮች የህግ ፍስፍና ዘንድ ተቀምጦ ከመናገኘው ጋር የሚጣጣም ሆኖ እናገኛለን። አመሰግናለሁ። የፍርድ ቤት ስልጣንን በተመለከተ ለማቅረብ ፈልጋለሁ። በህገ መንግስቱ አንቀጽ 13 ንዑስ አንቀጽ 1 መሰረት የፍርድ ቤት በምዕራፍ 3 ላይ የተቀመጡ መብቶችን የማስፈጸም ግዴታ ይጣልበታል። የማክበርና የማስከበር ግዴታውን ለመወጣት በንብረት በተመለከተ ላይ ስልጣን እንዳለው ማየት እንችላለን። ከዚህ በተጨማሪ በህገ መንግስቱ አንቀጽ 37 ንዑስ አንቀጽ 1 ላይ ማንኛውም ሰው ፍትህ በሚያሰጥ ጉዳይ ላይ ፍትህ የማግኘት መብት አለው ይላል። ይህንንም ጉዳይ በተመለከተ አንቀጽ 13 ንዑስ አንቀጽ 1 በፍርድ ቤቶች ላይ ግዴታ ይጥላል። ስለዚህ ፍርድ ቤቶች በህዝብ ጥቅም ላይ እንደዚሁም ንብረት በሚወሰድበት ሁኔታ ላይ ገብተው ካልሰሩ ይህን ግዴታቸው እንዴት መወጣት ይችላሉ? ስለዚህ ህገ መንግስቱ ለፍርድ ቤቶች ስልጣን የሰጣቸው ሁኔታ ነው ያለው። ስለዚህ አዋጁም ባልከለከለበት ሁኔታ ፍርድ ቤቶች ስልጣን የላቸውም መባሉ ተገቢ አይደለም። አመሰግናለሁ። ያው እንደሰማችሁት ማጠቃለያ ንግግራቸውን አቅርበዋል ሁለቱም ወገኖች። አሁን የሁለቱም ወገኖች ጠንካራና በጣም አሳማኝ የሆኑ ህጋዊ ማስረጃዎችን በማንሳት ተከራክረዋል። ለማንሳት ያህል ሞሽኑን በመቃወም ያቀረቡት ለምሳሌ ያነሱት ዋና ዋና ነጥቦች የህዝብ ጥቅም አዋጅና ደንቦች የዜጎችን መብት ያጣብባል፣ የካሳ አተማመኑ የወቅቱን የገበያ ሁኔታ ግምት ውስጥ አላስገባም፣ የፍርድ ቤቶች ውሳኔ በህዝብ ጥቅም ላይ የተገደበ ነው የሚል ነው።
በሌላ በኩል ሞሽኑን በመደገፍ ያቀረቡ ሰዎች ያቀረቡት በመዘኛ አንደኛ የህዝብ ጥቆም አተረጓጎም በአገሪቱ መንግስት የሚወሰንና ይሄንንም ደግሞ ያለም አቀፍ ህግጋቶች ይሄንን የሚደግፉ ናቸው የሚል አቀርባል። ሌላው በአንቀጽ 25 ላይ ልዩነት የለም አገሪቱ ህገ መንግስትም ይደግፋል የሚል መመዘኛዎችን አቀርባል። እንዲሁም ካተረጓጎም ማንጻር የሰባዊ መብት አካል ስለሆነ የመሬት ንብረትን የማስለቀቅ ሂደት ስለዚህ አተረጓጎሙ በአለም አቀፍ መመዘኛዎች ተመርኩዞ ይተረጎማል የሚል መከራከሪያ ነጥብ አቀርባል። ስለዚህ በአጠቃላይ በሁለቱም ሳይድ ጠንካራ የሆነ ክርክሮች ተካሂደዋል። በመጨረሻም ውጤቱን ዳኞች ያሳውቁናል። በእኛ በኩል ያለውን የክርክር እንትን እንዳዳመጥ ነው ውጤቱን ከዳኞች እንሰማለን። አመሰግናለሁ። አመሰግናለሁ። የሶስቱ ዳኞች ውጤት ተደምሮ ደርሶናል። ውጤቱ አጠቃላይ ተደምሮ ከ300 ነው። በዚህ መሰረት በጣም ክርክሩም እንዳያችሁት በጣም ወቅ ያለና ጠንካራ ነበር። ዳኞቹም ትንሽ ለመለየት በጣም ቸገሩ ይመስላሉ። ለተከራካሪ ወገኖች እንግዲህ እናመሰግናለን። በአጠቃላይ ውጤቱ ቤስት ዲቤተር በመባል በዳኞች የተመረጠው 256 ነጥብ በማግኘት ቡድን 1 ሆኗል። ቡድን 1 አጌንስት የተከራከሩት ማለት ቡድን 1 ይበቃል። ቡድን 2 በጣም ተከራካሪ ውጤት ያላቸው 255 ነጥብ ባን ነጥብ ልዩነት ነው እንት ያሉት። ሁለቱም ጥሩ ተከራካሪ ነበሩ። ሁለተኛ ሆኗል። አመሰግናለሁ። ወደ ሽልማት ስነ ስርዓት ከመሄዳችን በፊት ለተከራካሪዎች ዛሬ ላጉላላናችሁ ተማሪዎች የህግ ትምህርት ክፍል መምህራን ሞቅ ያለ ጭብጨባ እንዲያቀርቡልን። ለተከራካሪዎች ሽልማት የሚሰጡልን የህግ ትምህርት ክፍል ዲን የሆኑት አቶ ገብረ መስቀል አይሉን ወደዚህ ጋብዛለሁ። አመሰግናለሁ። አሸናፊዎች የሆኑት ኢላቸው ገድፍ የመጀመሪያው ተሸላሚ ሆነ። ሁለተኛ ቅዱስ አብይ። ለአሸናፊዎች ብቻም ሳይሆን አብረው ለተከራከሯቸው ሽልማት አዘጋጅተናል። ሁለተኛ ቡድን የሆኑት ሄኖክ አሻግሬ። ምስጋናው በለጠ። በመጨረሻም የዛሬ የተደረገውን ክርክር የሚቋጩልን ወይም የሚዘጉልን የህግ ትምህርት ቤት ዲን አቶ ገብረ መስቀል አይሉ ናቸው። ደሳቸው አመሰግናለሁ። መጀመሪያው ለመግለጽ እንደመከርኩት ክርክሩ ጥሩ እንደሚሆን ጠቁም የነበረ በዛ ለክ ተካራከኩቹ እንዳያችኋቸው የተለያዩ አሉ የሚባሉ ዓለም አቀፍ አገር አቀፍና የተለያዩ ስምምነቶች ተክሰው ለነጥባቸውን ለመደገፍ ከፍተኛ ክርክር ሲያደርጉ ቆይቷል። ከዚህ ትልቁ መልእክት ምን ወስደው ምንድነው? ተከራክሮ ማሸነፍ እንደሚቻል በሐሳብ መከራከር እንደሚቻልና ትልቁ መልእክቱ ደግሞ እናንተ ከዚህ በኋላ በእንደዚህ አይነት መድረኮች ወይም ደግሞ ባላችሁ የተለያዩ ደረጃዎች ወይም በአጠቃላይ ማህበራዊ ህይወታችሁ ሰዎችን በሐሳብ ማሸነፍ የሚቻል መሆኑና በሐሳብ ማሸነፍ ከሁሉ በላይ ትልቅ መሆኑን እንድትረዱ ያስፈልጋል። ጊዜውም ይሄ ደስ ለሆነ በዚህ ቋጫለሁ። አመሰግናለሁ።